እንኳን ለዚህ ቀን አደረሳችሁ ስፔሻሊ ረጅም አመት ከጋሽ ሰውነት ጋር ለቆያችሁት ፍሬ ማየት ትልቅ ነገር ነውና ይሄን ማየታችሁ ትልቅ ነገር ነው በተለይ በተለይ የልጆቻችሁ ህልም ይሄ ይሆናል ብላችሁ የምትሰሩ ሰዎች ከኋላም ሆናችሁ ይሄን እንድታግዙ አበረታታለሁ ሌላው ምንድነው ይሄንን ሽልማት ሲዘጋጅ ከሌበልጣ ለከሊያን ሳል ሳይሆን ዋናው ምንድነው ሞራል እንዲሆን ነው ማለት ምንድነው ሁሉ ግዜ አንደኛ ሲሆን አስረኛ ይጎዳል ማለት ሳይሆን አስረኛው ሞራል ተሰምቶት ወደ ላይ ከፍ እንዲል ነው ምክንያቱም እዚ የታየ ችሎታቸው በዚህ ቀራል ማለት አይደል ዛሬ 50ኛ የተባለው ነገ አንደኛ ሊሆን ይችላል ስለዚህ ሁሉ ህልሙን ተከትሎ ልጆች የሚፈልጉት ነገር እንድንሰጥ እንድናግዛቸው የተወሰነች ነገር ተዘጋጅቷል ይሄንን ነገር በየርከናቸው በየድሜ ልኬታቸው ጋይ ሰውነት ይጠሩና ለሚሸልሙልንም አሉ በዛ መሰረቱ ነው ያለን ወደፊት ምናስባቸው ትላልቅ ነገሮች አሉ ዋናው ምንድነው ነጋሽ ሰውነት ወይም ደግሞ ማዕከሉ አይደለም ዋናው ማነው ወላጅ ቤት ወላጅ ነው ወላጅ ፍላጎት ካለው ይሄ ለሱ ልጅ ይጠቅማል ብሎ ካሰበ ማዕከሉን ከፍ ቢል አሁን ለምሳሌ የዛሬ ፕሮግራም በዚህ አይነት አይደለም መኖር የነበረበት እኛም ብንዘጋጅ ወላጅም ጋሽ ሰውነት ዋናው ምንድነው ሜዳ ውስጥ ልጆቹን አፕሪሼት እናርጋቸው ነው የሚለው ይሄን ደግሞ በማዕከል ደረጃ ከፍ ብናረጋው ዛሬ ጋዜጠኞች መጥተው የተለያየ ሚዲያ ተዘግቦ ማስጮህ አይደለም ይሄ ማለት ምንድነው አንድ ሰው ችሎታ ካለው ችሎታው ግን መታየት አለበት ሰው ሳይሰራ ነው ራሱን የሚያሳየው የሚሰራ ሰው ደግሞ መታየት አለበትና በሚቀጥሉት ጊዜያት ከዚህ የበለጠ አይተን ጋይ ሰውነትንም ማዕከሉንም ከፍ ምናረጋግበት ነገር እንፈጥራለን ብዬ አስባለሁ ቀጥታ ወደ ሽልማቱ እሺ እንደምን አደረጋችሁ እንግዲህ እኔ ከመሰረቱ ስቴዲየም ላይ መዝገባ ሲከናወን ነበርኩኝ እና የኔም ልጆች እዚያ አካባቢ መገኘት ነበረባቸው ግን ያው አንዳንድ ጊዜ ልጆች የራሳቸውን ፍላጎት ስለሚከተሉ እዚህ ውስጥ የሉም ሆኖም ግን እኔ ከማህበሩ ጋር እስካሁን ድረስ አለሁኝ ማህበሩ እንቅስቃሴ እያደረገ ነው ድርጅት ነው እንደ ድርጅት እየተንቀሳቀሰ ነው ስለዚህ ይሄን ድርጅት ከፍ የማድረግ ኃላፊነት ያለበት ወላጅ ነው እንዲሁም ደግሞ ወጣቶቹ በስነ ምግባር የዚህን አካዳሚ ስም እያስጠሩ ወደ ተሻለ ቦታ እንዲደርሱ ያው መልካም ምኞታችን ነው እና እኔ ብዙ መናገር አያስፈልገኝም እንቅስቃሴው ጥሩ ነው ህጋዊ ሆኖ እየሄደ የሚገኝ ድርጅት ነው በኢትዮጵያ ውስጥ የመጀመሪያው በፒኤልሲ ደረጃ ተቋቁሞ አካዳሚን የሚያሰለጥን ሰውነት ፊሻውና ቤተሰቡ አካዳሚ ብቻ ነው ሌሎቹ አካዳሚዎች አሉ ግን በዚህ ደረጃ ከመንግስት ጋር ግብራቸውን እየከፈሉ የሚንቀሳቀሱ ብዙም የሉበትም ስለዚህ ይህን ድርጅት ማሳደግ የሚገባን እኛንን የተሻለ ደረጃ ላይ እናደርሰዋለን ብዬ አስባለሁ የተሻሉ ሰዎችም እንዳሉ በዛሬው ዕለት ያው ከኋላ እንጂ ወደፊት መትቻላቅም ዛሬ ወደፊት በግድ ነው ያመጡኝ እና ጥሩ ደረጃ ላይ እንደርሳለን ብዬ አስባለሁ ስለዚህ በዚሁ ሞራላችሁ በዚሁ አካሄዳችሁ ይህንን ድርጅት እንድትጠብቁ አደራ ማለት ፈልጋለሁ ወላጆችም ራሳችሁን በተቻለ መጠን ለዚህ ድርጅት መስዋዕት ለማድረግ መዘጋጀት አለባችሁ ብዬ አስባለሁ እንግዲህ ለነበረን ጊዜ እስከዛሬ ለነበረን ጊዜ ይህን አመሰግናለሁ አሁን ወደ ሽልማቱን የምንሄደው ሽልማቱን እንዴት የምሰጣቸው ወርቁን እያዩ ብሩን እያዩ እንዲያድጉ ብር የምሰጣቸው ደግሞ ነገ ወርቁን እያዩ እንዲያድጉ በማሰብ እንጂ በየቦታው የተመረጠ ልጅ ወርቅ ልንሰጥ እንችል ነበር ነገር ግን ያንን አስፓየር እያደረጉ ያንን እያዩ እንዲያድጉ ከታች የምንመርጣቸው ልጆች አንደኛ የሆኑትን መዳብ ነው የምንሰጣቸው በማዕከለኛ ያሉትን ደግሞ የተመረጡትን እንደዚሁ ብር ነው የምንሰጣቸው እላይ ላሉት ለተመረጡት ወርቅ እንሰጣለን ማለት ነው በዚህ መሰረት ስለዚህ ከአቶ ተስፋውን ከትናንሾቹ ጋር አንድ ልጅ ተመርጧል አናናያ ሰይፉ የዛሬ 10 አመት ይሄ ወርቅ አገኘ።
بس فقاد بفقاد بفقادو بفقادو بقصد اسم سورينو من لونيا زاغا محل لا يمتواط لوج كنسو تمرطو يمطالج بر يمشلبا ميرسيموس مصطفى ሁለተኛ ምን ሰጠው ደሞ ከዚሁ ግሩፕ ላይ ዮርክ ዮርክ ተሸላሚ ነው እስኪ ሹሬጋ ዛ ኮች በፈቃዱ ጋር የሚጫወት ወርቅ ይገባዋል ብራቸው የምትሉት ማን ነው ከዚህ ቀጥሎ እኛ ጋር የሚሰሩ አቤል ጋር የሚሰሩ ልጆች አሉ። ከ15 አመት በታች አሁን እነዚህ አንደር ዩቲኤል አቶ ይበሉ ከአንደር 15 አቤል ከሚሰራ ኮች አቤል አንድ ልጅ የተመረጠ አለ ብር የሚያገኝ ሮቤል አሸናፊ አጥሎ እኔ ጋር ካሉ ልጆች ነው መጀመሪያ ብር የሚያገኘው ይሄን እኔ ጋር ያሉ ልጆች ሶስት ሰዎች አሰልጥነዋቸዋል አቤል የመጀመሪያው ነው ቀጥሎ አንተነ የሚባል የነበረ የሚያሰልጥናቸው ነበር ሄዷል እሱ እንደሄደ እኔ ገብቻለሁ ስለዚህ በእነዚህ እይታ ውስጥ ያለፉ ልጆች ወርቅና ብር ይሸለማሉ ስለዚህ መጀመሪያ ብር የሚሸለመው አቤል መንግስቱ ወርቅ ደሞ ከዚሁ ከኛ ወርቅ የሚሸለመው ደሞ ያሬድ ሰይፉ ከዛ ቀጣይ አሁን ምን ሄደው ቢጫ ከለበሱ ዘንድሮ ከየገቡ ልጆች ናቸው ዘንድሮ የገቡ ቢጫ ለባሾች ናቸው ከእንግዲህ ከሙሴ ባለው እንቅስቃሴያቸው እና ቆየት የዓለም ጊዜ እዚህ ከኛ ጋር አብሮ ያሳልፈው ሰናይ አማኑኤል የቀይ ሜዳሊያ ሸላሚ ደግሞ ዶክተር አቡ ሳጆ ዶክተር አቡ የቡካሬው አባት ተነስ የማሊ አገር ሰዎች ናቸው እሱ በቅርቡ ወደ ስፔን ይሄዳል ከዚህ ሄደው ለመላክ ሲካየት ለመላክ ቀርቦ ለስፔን አካዳሚ የተመረጠ ነው You are going to hand over Golden Shiva for the best outstanding players who stayed with us for 8 years.
So we need you to stay with us also. ሁለት ልጆች ናቸው የሚሸለሙት ሁለት የተለያዩ ልጆች ናቸው የሚሸለሙት አንደኛው ቀደም እንደነገራችሁ ብዙ በቆየ አቴንዳንስ ባለ መቅረት በመሳሰሉት ማለት ነው በዚህ ካሌብ ኢሳያስ ዮ መርቀናል አካዳሚ ቀይ በተለይ ቀይ የለበሱ ልጆች እነዚህ አልነበሩ የተሻሉ በጣም ከባድ ጥሩ ልጆች ነበሩ እና የተወሰኑቱ ተገንጥለው ሄደዋል ወደ ሌላ በጣም አሪፍ ነው ዞሮ ዞሮ ያገራቸውን ማሊያ ነው የሚለብሱት ውድድር ውስጥ መግባት አለብን ብለው ስላሉ ውድድር ደግሞ ማሸነፍን ብቻ መሰረት ስለሚያደርግ ማንም ሰው የ13 ዓመት ልጅ ከ17 ዓመት ጋር ያጋጥማል ስለዚህ ስብራት ይመጣል ይሄ ደግሞ ባይን የተረጋገጠ ነው ስለዚህ እኛ ይሄን ነገር ስለማንፈልግ ውድድር ውስጥ አንገባም ብለን ክህሎተኛ ተጫዋቻችን ነው ስለዚህ ምንነት አብርሃም አታጨበጩ የኢትዮጵያ እግር ኳስ ምንድነው ችግሩ 11 ተጫዋች የለም ወይ ባገሩ መጫወት ሲችሉ ያላቸው ብቃት ሙስና አስቀራቸው እንዳይወጡ ከቤት ተጫዋች ምን በለው ማሰብ አለባችሁ ሁሌም ለባንዲራው ለጥቅም ትስስር መግባባቱ ቀርቶ ለውጤት መስራት ነው ባንዲራው ላይ ተው ለሰውነት ቢሻው ስፖርት አካዳሚ ለሀገራችን እድገት ተስፋ ልምላሜ የአፍሪካ እግር ኳስ መስራች ስንሆነ ምንድን ነው ችግሩ ኋላ የቀረነ ሁሉም በያለበት በስፖርት ይነቃቃ የእግር ኳስ ውድቀት ታሪክ እንዲያበቃ ሚዲያው ሜዳው ታረሰና ህንጻ ተሰራበት ወጣቱ ቢዝናና አሁን ምን አለበት መንግስቱ ወርቁና ነይር ነቃቸው ታሪክን ሰርተዋል ያን የላገራቸው የእግር ኳሱ ዞን አሰልጣኝ የእግር ኳሱ ዞን አሰልጣኝ አንበሳ ታዳጊን ለማፍራት ቆርጦ የተነሳ ላላማ የቆመ ላፍታ የማይታክተው ያሰልጣኞች ንጉስ መጣ ትልቁ ሰው የእግር ኳሱ ፍቅር በልብ የተቀብሮ ሁሌ አነሳዋለሁ አምናና ዘንድሮ የተጣመመውን አርሞ ኮትኩቶ ወጣቱን አየነው መልካም ፍሬ አፍርቶ በመላው ህዝባችን አለው ትልቅ ዋጋ ውለታው አለብን የማይዘነጋ እውነቱ ይሄ ነው የመጨረሻው ማርሹን ቀይሮታል ሰውነት ቢሻው እንኳን ደስ አላችሁ እንኳን ደስ አለን ለተዋወቅንበት ለተዛመድንበት ለተጋመድንበት ውጤት ላየንበት ተስፋ ላየንበት ፍቅር ላየንበት ከአካዳሚው ጋራ ኢትዮጵያ ብለን ሁላችን ወደፊት አመሰግናለሁ አንዴ ጋ የምንነት አባት አቶ አብርሃም እዚህ አለ የተሰማውን አንዴ ጋ
قدم عند تبالو سيم مسارات يسونه تاكل. كهالهون خليه يجوا هالهون. بدستانه يقبانه وياه. أبرن ورسمات تامه تاكل ويزر كنا. يودمو بيجار شافري أصلا بيجونا. أون هذا اللي مثري وما تري جمرناه عند تبالو روسيا ميدو. تروت يثام تروت أصفا اللو. بسو ترت بسو غزة. أنا كقادين يشجار باقي يولد. تجاكزو لذي درجة وقتوال. زرو زرو دولاج لجوش سبالو. عندنا دكتور يمت أنا بس بحالله دكتور من ديون فلقالن دكتور دكتور من ديون فلقالن فايلة ده زين ديل أنا من الناس هاد رباش وأنا كرالن سترونه ده زمان منيت يتمارة يا هو ك بيون ليش بتعمل فلقال أسفل لكن كزوج عند فترة مسات أو يراسي هنا كله تينولا واسه تواجه لهوني خلال سألي لهوني خلال موسيقى يعني لهوني خلال ده زرفو جن ولاد ما برتها تطلب عنده ولاد جالنن كلي جوش هاتش بلاي سليل ما جز مشارع اللبن إزاي الله ولا جين جبتوت يمت تاسله هني بزوجن تعلمت ينوراتشو بيت كلش علو أكيم الله شو اللي جوش ينوري شلالو من ياتو أنت نو بس تجوا عش موني اللبن فايلتنا موني اللبن نو ثوبنا بجد يتفنوا لي ينوري شلالو يهن ما سوى اللبن الدولة جرمو كل سانتاكت كل ساندكم للناس ملفات بركم مشارع اللبن زرو زرو جن قاش سونات يسرع وسرع لا تولد ميتر لا غير ميتر قدم من دالو هون بيتو غادنياچن دنسو يرسلو بزو ልጆች በነጻ የሚሰሩበት ነው ሳይከፍ ይሄ ማለት ትልቅ ለሀገር ውለታ መዋል ነውና በእናንተ ስም ለጋሽ ሰውነት አንዴ ወቅ ያለ ይጫሉ እዚያሉ ልጆች እነነ ሚካያየናቸው ቅድም ነገ በጣም ጥሩ ደረጃ ደርሰው ለአካዳሚ ይሁን ለሀገር ይሁን ለወላጅ ይሁን ለማህበረሰብ የሚጠቅም ይሁን እንደሚሆን በጣም እርግጠኛ ነኝ ዞሮ ዞሮ እንበርታ ያው መታከት ምድከም ይኖራል ተስፋ ሳንቆርጥ ተባብረን ይሄን አካዳሚ ደሞ በተወሰነ መልኩ ወደ ትልቅ ደረጃ ለማድረስም ሁላችንም ከተባበርን ይቻላልና እንሞክረው ነው ምለው አመሰግናለሁ አንዴ አሁን አየው ሰላም ያ ጋይሶነት ቢሻው ሜሲ በቃ ለሴማስ ሜሲ ራሱ ነው የዛሬ ሳምንት ውድ ስመጣ አንድ ታኬታ እኔ ኖሮን ተርፎኝ አይደለም ግን ይሄ ልጅ ነገ በቃ ሀገር ተራካቢ ነው ሀገራችንን ያስጠራ ይገባዋል እንግዲህ በቃ ከዚህ በላይ ደስታ የለም ወላጆች አሎ ጎረምሶች እጅግ በጣም እኔ ረክቻለሁ በቃ እዚህ ከ11 እስከ 12 ባለው ውስጥ በሱ ፍቃድ አብርሃም ሲጀመር ጀምሮ አብሮን የነበረ የትም ወዲያ ወዲያ አላለ ለነዚህ ለነምንነት እዚህ ደረጃ መድረስ የመጀመሪያው አሰልጣኛቸው እሱ እና ትልቁን ስራ እየሰሩ ያሉ ናቸው የሰው ቁጥር ቢበዛ ምን ቢል ከፋፍለው ግዚያቸውን ሙሉ ሐላፊነት ጧ ሰርተው እንደገና የሚመጡትን ሰርተው አብረን ነው እዚህ ጋር እዚህ ደረጃ ያደረስናቸው እሱም እንደዚሁ በስፍቃድ ይባላል የግጽት ዝሙ ሹሬ ነው በጣም አብዶኛ ነበር ኳስ ሲጫወት ድሮ እኔም አሰልጥኛለሁ እሱን በጣም ጥበበኛ ነው እና ያው የሜዳው ጉዳይ እንጂ እነሱ ከልጆች ጋር አብረው ቢጫወቱ የሚያሳዩት ጥበብ የተለየ ነውና እነዚህ ሁለት ልጆች የተለየ ክብር ይገባቸዋል ባላ